This is Radio Finfinnee. Radio Finfinnee. Radio Finfinnee. This station will provide intellectual conversation and entertaining music 24 hours every day. Gavin Oromo Taduri Amarati Birgao Pundu Gavi Babi Umati Yo Echenu Genya Ganara Tebohe Igni Amara Gati Malelo Lae Dandi Agar Gavatu Gankar Garakatu Virra Gonatu Fitimudi Istimudi Fitimudi Istimudi Fitimudi Istimudi Dida Lola የወያኔ የትምህርት ሚኒስቴር መግለጫ የኦሮሞን ህዝብ የእንብታ አቂም ዳግም ያስመሰከረ ድል ነው። እነሆ የወያኔ ትምህርት ሚኒስቴር የ12ኛ ክፍል ብሔራዊ ፈተና ለሌላ ጊዜ እንዲዛወር ወስኗል። ውሳኔውን ያደረገው ደግሞ ወዶና ፈቅዶ ሳይሆን በኦሮሞ ህዝብ የተቀናጀ ትግል ተገዶ ነው። እንደሚታወቀው የኦሮሞ ተማሪዎችና አክቲቪስቶች ላለፉት ተከታታይ ሳምንታት በሰከነ መልኩ ያሰቡበትን ጥያቄ ሲያቀርቡ ነበር። በኦሮሚያ ለወራት የተካሄደ ካለው ህዝባዊ አመጽ ጋር በተያያዘ የክልሉ ተማሪዎች በተረጋጋ መንፈስ ለፈተናው ባለመዘጋጀታቸው የፈተና ወቅት ለሌላ ጊዜ እንዲተላለፍ ጉዳዩ በቀጥታ የሚመለከተውን የክልሉን ትምህርት ቢሮ ጠይቀው ነበር። የኦሮሚያ ትምህርት ቢሮ ግን ይህንን ሞራላዊና ፍትሃዊ ጥያቄ ውድቅ የሚያደርግ መግለጫ ሰጠ። ፈተናው ከጥቂት የኦሮሚያ ትምህርት ቤቶች በስተቀር አብዛኛው አካባቢ በተያዘለት ፕሮግራም መሰረት እንደሚሰጥ ነበር ያስታወቀው። ከዚህ ወያኔ ባለስልጣን ትቢት የተሞላበት ምላሽ በኋላ ነበር የፈተናው መልሶች ሾልኮ ወጥቶ እንዲበተኑ በኦሮሞ ታጋዮች እርምጃ ተወሰደው። የእርምጃው ዓላማም የኦሮሞን ተማሪዎች ያገለለ ብሔራዊ ፈተና ከቶ ተቀባይነት እንደሌለው ለማሳየት ነው። ወያኔዎች ተሸንፎ የፈተናውን መስጫ ፕሮግራም ለሌላ ጊዜ ለማስተላለፍ ከተገደዱ በኋላ የናቴ ቀመስ አደናቀፈኝ እያሉ ናቸው። የፈተናው መልስ ኦንላይን ላይ መለቀቅ ሞራላዊ አይደለም እያሉም ያስቁናል። ሞራላዊ ያልሆነማ የገዛ የራሳቸው ትቢት ነበር። ለኦሮሞ ህዝብ ካላቸው ንቀት የተነሳ የብዙሃኖቹን የኦሮሞ ተማሪዎች ድምጽ መስማት ተሳናቸው። ኦሮሞን በገዛ ሀገሩ ላይ ሰላም አሳጥቶ ተማሪዎቹን ትምህርት አቋርጦ እንዲታገሉ ማስገደዳቸው ሳይንስ 5-6 ወር ሙሉ ክፍል ገብቶ የማቆን የኦሮሞ ተማሪ ሙሉ ጊዜውን በክፍል ውስጥ ካሳለፈው የሌላ ክፍል ተማሪ እኩል መፈተና ማራቸው። ከዚህም በላይ ኢሞራላዊ ውሳኔ የለም እንላለን። የኦሮሞ ተማሪዎች ፋና ወግ የሆኑበት የኦሮሞ ህዝብ ትግል እንዲባሉ ጣላታዊ ውሳኔዎች ሳይበገር ተጠናክሮ ይቀጥላል። እነሆ በድል ላይ ድል እየደረበ የጣላቶቹን አንገት አስደፍቶ እየገሰገሰም ይገኛል። ቀበናው ሀርካን ጉቡ ፈላናን ካላቃጠለ በእጅ ካቃጠለ በማንኪያ እንደምለው የኦሮሞ ብህል ትግሉ በህጋዊ መንገድ የሚያነሳቸው ጥያቄዎችን ህጋዊና ፍትሃዊ ምላሽ ከተፈለጉ ጻፋው እንዲባሉት አይምሬ እርምጃዎች መመለስ ሞራላዊ እንጂ የሚያስወቅስ አይደለም። የዚህ ፈተና መልስ ሾልኮ መውጣት ወያኔ ብቻ ሳይሆን ለሌሎችም መካላት አንድ ከባድ መልእክት አስተላልፏል ተብሎ ይገመታል። እንዳማጥራው እንዳይበላ ግፋው እንድሉ የኦሮሞ ተማሪዎች አፋቸው ተለግሞ በሚቀርቡበት ብሔራዊ ገበታ ላይ ሌሎችም ነፃ የገበታ እድምተኞች እንደልባቸው መመገብ አልቻሉም። ባጭራማርኛ ኦሮሞን ያገለለ ብሔራዊ ፈተና ለሌሎችም የምሳካ ፈተና ሊሆንላቸው አይቻለም። ስለሆነም ኦሮሚያ ውስጥ የሚካሄደው ትግል ድሉም ሆነ ውድቀቱ ለሌሎች ክልሎች እንደምትርፍ ከዚህ ምሳሌ መረዳት ጠቃሚ ይመስለኛል።
ከስድስት ወር በፊት ኦሮሚያ ውስጥ የተፋፋመ የምብታ አመጽ ኮሮሚያ አልፎ በሌሎች ክልሎች የትምርት ሂደት ላይ ተጽኖ ያሳድር ይሆናል ብሎ ያሰበም አልነበረም። እድሜ ለወያነ ቲቪት ንሆ ሌሎችም ተርፎ ጉዳው የማይመለከታቸው ክልሎችም ሰለባ ለመሆን በቁ። ስለሆነም የኦሮሞ ህዝብን የትግል እንቅስቃሴ ከሀገሪቱ ብሔራዊ ጉዳዮች ነጥሎ መመልከት አሊያም አናንቆ መዝለፍ የሚፈልጉ ወገኖች ሁሉ መሬት ላይ ማየት የተሳናቸው ሀቅ የሚመለከቱበት መነጽር በጊዜ ቢጠቀሙ ይሻላል ብለን ይህን ጽሑፍ ያገኘነው ከቦሩ በራቃ ፌስቡክ ላይ ነው። ቦሩ በራቃ ቆንጆ ጽሑፍ ነው። እናመሰግናለን። ድል ለኦሮሞ ህዝብ፣ ሞት ለጠላቶቻችን። ፍንፍኔ ራዲዮ ጋፊኖ ኦሮሞ ታዱሪ ያማራቲ ምርጋው ፈንጁ ጋቢ ባቢዩ ማቲ ዮይቸኑ ገኛ ገናራ ተበሂ ይግኒ ያማራ ጋቲ ማሌሎ ላይ ዳንዲ ያጋራ ባዱ ገንገር ጋራ ካቱ ወራ ጎለኑ ፍቱ ሙዲ ፍቱ ሙዲ ፍቱ ሙዲ ፍቱ ሙዲ Gabo da fumar me giro o amor e requeia vez e tiro